አሁን እንደ አረመኔ የቆጥራችሁ አረመኔ መግደል ጽድቅ ካልሆነ ኃጢአት እንደሌለው አምናችሁ የቻላችሁትን ሁሉ እንድታደርጉ የተፈበረከ ሴራ ነበር። ይሄንን በግልጽ መታወቅ አለበት። እዚህ ያላችሁ ወገኖች፣ ስለዚህ እዚሁ ድረስ የመጣ ነው። ከሲቪል ህብረተሰብ ጋር ምንም አይነት ጸብ የለንም። ቀድሜ እንደነገርኳችሁ መቀመጫ ስላጣን የገባ ነውን ተገደን የገባ ነው ሳንፈልግ ተጎትተን የገባ ነውን ጦርነት እንደሆነና ራስን ለማኖር ራስን ለመከላከል የህልውና አጀንዳ ስለገጠመን ብቻ የምናደርገው ጦርነት እንደሆነ ጦርነቱ በትግራይ ላይ የግፍ ግፍ የፈጸሙ ኃጢአተኞች ይዘን ወደ ህግ ለማቅረብ እንደሆነ የምናካሂደው እዚህ ላይ ስንደርስ እናንተ የሚቸግራችሁ ከማገዝ ውጪ እናንተን እንድናሳድድ እንዳልመጣን አውቃችሁ የሸሸው ሁሉ እንዲመለስ አዛውንቶች፣ ነፍሰ ጡር እናቶች፣ ህፃናት ከቤታቸው በዚህ ክረምት መፈናቀል በጣም ትልቅ ኃጢአት ነው። ይህ ያደረገው ውሸታሙ በውሸት የሚኖር የስልጣን ጥመኛው አመራር ነው ያደረገው። ግፈኛው ነው ያደረገው። ይሄንን ሲኖር ራሱን ለማካበትና በሀብት ለማደለብ የሚያግዘው ከአቅም በላይ ግብር በመጫን ሌት ተቀን ብር አዋጡ እያለ በመጨቆን መብራት በማጥፋት ውሃ በማጥፋት ህብረተሰቡ ሲያሰቃይ እንደነበረ እኛ እናውቃለን። የህዝቡ አኗኗር እያየነው ነው። የህዝቡ አኗኗር እንዴት እንደሆነ የነበረውን እያጠፋ ካልሆነ በስተቀር አንዲት የጨመረለት ነገር የለም። እንደዚሁ የቁርጥ ቀን ሲደርስ ደግሞ ማን ቀድሞ እንደሸሸ እናንተም ታውቁታላችሁ። ገንዘቡን ይዞ ባዘጋጀው መኪና ልጆቹን ሳይተው ትጥቁን ተሸክሞ የት እንደገባ እናንተም ታውቁታላችሁ። እዚህ የገባው ምንም ኃጢአት የሌለው በዚህ ሁሉ ግፍ ምንም እጅ የሌለው ንጹህ ህብረተሰብ ነው እዚህ የቀረ። ስለዚህ በትግራይ ላይ ሊደረግ የማንፈልገው ሁሉ ነገር በእናንተ ላይ እንዲደረግ አንፈቅድም። ይህ እንዲደረግ አናስተናግድም። ይህ የሚያደርግ አካል ብናገኝም አይቀጡ ቅጣት ነው የምንቀጣው ማለት ነው። ንጹህ ህብረተሰብ የሚያንገላታ አካል ከጠላቱ ለይተን አናየው ማለት ነው። ስለዚህ እዚህ ከመጣን ያየነው አንዳንድ ምልክቶች አሉ። በከተማው ተቋሞች አሉ። የጤና ተቋም አለ፣ የእርሻና ግብርና ተቋም አለ፣ የትምህርት ተቋሞች አሉ፣ ፖሊስ ጣቢያ አለ፣ ሌሎች እና እናንተ የምትኖርበት ከተማ በሙሉ የተሸከመው ሀብት አለ። አሁን የተፈጠረውን የነበሩት አመራሮችም ሸሽተዋል። አሁን የመጣው የትግራይ ታጣቂ ኃይልም ሊደርሰን አይችልም ወይም እዚህ አይቆይም ብሎ ከማሰብ የከተማውን ሀብት ዘርፎ ይህ የተፈጠረውን ጊዜያዊ ችግር ለአንደኛው ውልደቱ ለአንደኛው ስደቱ አድርገው ቆጥሮ ሀብት ለማካበት የሚጥር ኃይል በፍጹም በፍጹም አንታገስም። ይህ እንዲሆን ግን እኛን ብቻ ሁሉም ጠብቀን ስለማንችለው ህዝብ ያልተሳተፈበት የጸጥታ ይሁን የሰላም ይሁን የልማት አጀንዳ ከንቱ እንደሆነ እናውቃለን። የህዝብ ተሳትፎ ሚናነት አስፈላጊነት ከማንኛውም